በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምን ማለት ነው? ክፍል 28 የሚጠመቁት እነማን ናቸው? ጥምቀት ለጠቅላላው የሰው ዘር ሁሉ የተሰጠ ነው። ህዝብ አህዛብ ወንድ ሴት ህፃን ሽማግሌ ነጭ ጥቁር ጌታ አገልጋይ ሳይል ለሰው ዘር ሁሉ ሲል በቀራኒዮ አደባባይ በእጸ መስቀል ላይ የተሰቀለውን ክርስቶስን ለተቀበለና ላመነ ሁሉ ጥምቀት መብቱ ነው። በመለካውያን የነፋስ ጥምቀት የሚባል ጥምቀት አለ። ይህም ህፃን ሳይጠመቅ ለሞት የሚያበቃ ህመም ከያዘው ከጾታ ምእመናን ማንኛውም ወደ አየር ከፍ አድርጎ የስላሴን ስም ይጠራል። ኤሮ ባፕቲዝማ ወይም የአየር ጥምቀት ይሉታል። በዚህ ጊዜ እንደ ተጠመቀ ይቆጠርለታል ማለት ነው። አጥማቂው ማን ነው? መድኃኒታችን ኢየሱስ ክርስቶስ እንዲያጠምቁ ባዘዛቸው መሰረት አጥማቂዎቹ ከሶስቱ የክህነት ደረጃዎች ሁለቱ የክህነት ስልጣን ያሏቸው ኤጲስቆጶስና ቄስ ብቻ ናቸው። ዲያቆናትና ምእመናን ማጥመቅ አልተፈቀደላቸውም። ማቴዎስ 28 ቁጥር 19 ፍትሐ ነገሥት አንቀጽ 3 በማን ስም እንጠመቃለን? የጥምቀት መስራችና የዓለም ፈጣሪ እንዲሁም ማዳኝ መድኃኔ ዓለም ክርስቶስ በሰጠው አምላካዊ ትእዛዝ መሰረት በቅድስት ስላሴ ስም እንጠመቃለን። እንግዲህ ሂዱና አህዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓችሁ። ማቴዎስ 28:19 እንዲሁም ማቴዎስ 3:13 ፍትሐ ነገሥት አንቀጽ 3 የጥምቀት ሥርዓት የንዑሳነ ክርስቲያን ጥምቀት። ንዑሳነ ክርስቲያን የሚባሉት ከአምልኮ ጣዖትና ከልዩ ልዩ የእምነት ድርጅቶች የተመለሱ ወይንም በጊዜና በቦታ አለመመቻቸት እድሜያቸው ለትምህርት ከደረሰ በኋላ ለመጠመቅ የሚመጡ ናቸው። እነዚህ ሰዎች አብዛኛውን ጊዜ በትንሣኤ ዕለት ይጠመቃሉ። ግዴታ ግን አይደለም። አጋጣሚ ሆኖ በትንሣኤ ዕለት ከሆነ ግን ከሶስት ቀን በፊት ሐሙስ ሰውነታቸውን ይታጠባሉ። አርብ ሙሉ ቀን ይጾሙና ቅዳሜ ሌሊት ለእሁድ አጥቢያ ለመጠመቅ ይቀርባሉ። በሌሎች ቀናት ከሆነ የሚጠመቁት ከ15 እስከ 18 ሰዓታት ከምግብና ከውሃ ለሶስት ቀናት ከግብረ ሥጋ ግንኙነት ይከለከሉና ለመጠመቅ ይቀርባሉ። የኦርቶዶክሳውያን ልጆች ግን እንደ ተገለጸው በ40ና በ80 ቀናት ለመጠመቅ ይቀርባሉ። የሁሉንም ሥርዓት በአንድነት እንደሚከተለው አቀርባለሁ። ተጠማቂዎች ሕፃናት ከሆኑ ወላጆቻቸው ይዘዋቸው ወደ ቤተ ክርስቲያን ይመጣሉ ወይንም ይሄዳሉ። ትልልቆች ከሆኑ ራሳቸው ይመጣሉ። የክርስትና አባትና እናት፣ የተጠማቂዎች የንስሐ አባቶች አብረው ከቅዳሴ በፊት ቀደም ብለው ይገኛሉ። ሁሉም አብረው መቁረብ ስላለባቸው ተዘጋጅተው መምጣት ይኖርባቸዋል። ውሃ ተጠማቂውን በቁመቱ ማጥለቅ በሚችል ገንዳ ይሞላና ይዘጋጃል። ካልተቻለ ግን የተገኘውን ያህል ይዘጋጃል። ቢቻል ሁለት ቀሳውስትና አንድ ዲያቆን በድምሩ ሶስት ካህናት መገኘት ቢችሉ መልካም ነው። ካህኑ ተጠማቂዎችን ፊታቸውን ወደ ምስራቅ አዙሮ በውሃው ፊት ለፊት ያስቀምጣቸዋል። የዲያብሎስ ቦታው በምዕራብ በኩል ስለሆነ ዲያብሎስን በጥምቀት መክዳታቸውን ወይም መካዳቸውን ለመግለጽ ከምዕራብ ወደ ምስራቅ ይመለሳቸዋል ወይም ይመለሳሉ። ካህኑ እጁን በተጠማቂዎቹ ላይ ዘርግቶ ይጸልያል።
ከቁራኝነት በሚለይ በቅብአ ቅዱስም ላይ እንደዚሁ ይጸልያል። ካህኑ ዲያብሎስን ትክደዋለህን ወይም ትክጂዋለሽን እያለ ያንዳንዱን ተጠማቂ ይጠይቃል። ተጠማቂዎች ያንዳንዳቸው መመስከር የማይችሉ ህፃናት በተወካዮቻቸው ማለትም በክርስትና አባትና እናቶቻቸው አማካኝነት አዎ ሰይጣንን ክጃለሁ እያሉ መክዳታቸውን ይመሰክራሉ። ካህኑ ያንዳንዱን የያንዳንዱን ተጠማቂ የቀኝ እጅ ይዞ በውሃው አንጻር ከምዕራብ ወደ ምስራቅ ይመልሳቸዋል። ምዕራብ የሲኦል ምስራቅ የገነት ምሳሌዎች በመሆናቸው ከምዕራብ ወደ ምስራቅ መመለስ በጥምቀት ምክንያት ከሲኦል ወደ ገነት ተመለስክ ወይም ተመለስሽ ለማለት ነው። ለእያንዳንዱ ተጠማቂ የክርስትና ስም ይሰየማል። የክርስትና አባት ወይም እናት በካህኑ አማካኝነት የልጃቸውን የእጅ አውራጣት ይዘው ቃል ይገባሉ። ካህኑ እያንዳንዱን ተጠማቂ በአብ በወልድ በመንፈስ ቅዱስም ታምናለህን እያለ ይጠይቀዋል ወይም ይጠይቃታል። ተጠማቂው መመስከር የማይችል ከሆነ የክርስትና አባት ወይም እናት ህፃኑን ወክለው አዎ አምናለሁ እያሉ ይመልሳሉ። ተጠማቂው ወይም አንሹ እምነቱን ሙሉ በሙሉ ለመግለጽ የሃይማኖትን ጸሎት ይጸልያል። ካህኑ ቀይ፣ ነጭ እና ጥቁር ቀለም ያላቸው ክሮችን ከውሃው ውስጥ ይጨምራል። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው፣ ወይንም አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ እቱ መንፈስ ቅዱስ እያለ ውሃውን በመስቀል ቅርጽ በመስቀል ይባርከዋል። በዚህ ጊዜ ነው ውሃው ተለውጦ በእለተ አርብ ከጌታችን ከኢየሱስ ክርስቶስ ቀኝ ጎን የፈሰሰውን ማየ ገቦ በመሆን የሚለወጠው። ተጠማቂዎች በጠቅላላ ልብሳቸውን ያወልቃሉ፣ ጌጣጌጣቸውንም ያኖራሉ። ዲያቆኑ የእያንዳንዱን ተጠማቂ ሁለት ሁለት ክንድ እየያዘ የተጠማቂውን ፊት ወደ ቄሱ አዙሮ በምስራቅ በኩል ይጀምርና ለአብ አሰግድሃለሁ ወይንም አሰግድሻለሁ፣ ለወልድ አሰግድሃለሁ፣ ለመንፈስ ቅዱስ አሰግድሃለሁ እያለ በአራቱም ማዕዘን ያዞራቸዋል። ካህኑም ከዲያቆኑ ፊት ለፊት ሆኖ ከዲያቆኑ በኋላ ለአብ ስገጂ ወይንም ስገድ፣ ለወልድ ስገድ፣ ለመንፈስ ቅዱስ ስገድ፣ በአብ ስም ስምን አወጣልሃለሁ ወይም አወጣልሻለሁ፣ በወልድ ስም ስምን አወጣልሃለሁ፣ በመንፈስ ቅዱስ ስም ስምን አወጣልሃለሁ፣ ስምህ ወይንም ስምሽ እገሊት ወይም እገሌ ይባላል በማለት አዲሱን የክርስትና ስም ይሰጣቸዋል። ይህ ክርስቶሳውያን የክርስቶስ ወገን መሆናቸውን የሚገልጽ የክርስቲያን ስም ነው። ዲያቆኑ ተጠማቂውን እንደያዘ ከውሃው መካከል ከፍ አድርጎ ይዘዋል። ቄሱም መስቀሉን በተጠማቂው ራስ ላይ አድርጎ ውሃ ከገንዳው እየቀዳ በአብ በወልድ በመንፈስ ቅዱስ ስም አጠምቀሃለሁ ወይም አጠምቅሻለሁ እያለ በመስቀሉ ላይ ወይንም ቀጥታ በተጠማቂው ላይ ያፈሰዋል። በካቶሊክና በመለካውያን አብያተ ክርስቲያናት አጠምቀከ ሳይሆን ይጠመቅ ይላሉ፣ ወይም አጠምቀሃለሁ ሳይሆን ይጠመቅ ይላሉ። ትክክለኛው ግን አጠምቀሃለሁ ወይም አጠምቅሻለሁ የሚለው ነው። ምክንያቱም ጌታ ሐዋርያትን በሚያዝ ጊዜ አጥምቋቸው አለ እንጂ ይጠመቁ አላለም። ማቴዎስ 28:19 ከዚያ በኋላ ካህኑ ተጠማቂውን ከተከማቸው ውሃ ውስጥ 3 ጊዜ ጥልቅ ብቅ አድርጎ ያወጣዋል። 3 ጊዜ ጥልቅ ብቅ አድርጎ ማውጣቱ ክርስቶስ 3 ቀንና 3 ሌሊት በከርሰ መቃብር ቆይቶ የመነሳቱ ምሳሌ ነው። በዚህም በመጠመቃችን
ከሞቱና ከተንሳኤው ተካፋዮች እንሆናለን ማለት ነው። ሮሜ 6:3 ተጠማቂው ከቻለ መዝሙረ ዳዊት 50ን እየደገመ ወይም እየጸለየ ይጠመቃል። ካልቻለ ተወካይ ይጸልይለታል ክርስቲና አባት ወይም እናት ወይም ከካህናት መካከል አንዱ ማለት ነው። ካህኑ መንፈስ ቅዱስን ተቀበይ ወይም ተቀበል ይያለ 3 ጊዜ በግንባሩ ወይም በግንባሯ እፍ ይልባታል ወይም ይልበታል። ለክርስቲና አንሹ ወይም አንሽዋ ይሰጠውና ወይም ይሰጣትና 3 ህብር ያለውንም ማይተም ወይንም ክር ያስርላቸዋል ያስርላታል ወይም ያስርላታል ለተጠማቂዎቹ ማለት ነው። በ36 ህዋሳቶች ላይ በመስቀል ቅርጽ ያደረገ ቅባ ቅዱስ ወይም ሜሮን ይቀባቸዋል ተጠማቂዎቹ ማለት ነው። 36 የሰውነት ክፍሎቻቸውን ማለት ነው። ስለሚቀቡት ህዋሳት ዝርዝርና ስለሜሮን ያቀባብ ፍርአት በምስጢረ ሜሮን ይመልከቱ። ተጠማቂዋ ንእስተ ክርስቲያን ሴት ከሆነች ቅባ ቅዱሱን ከአንገቷ በታች የምትቀባት ዲያቆናዊት ሴት ናት። ከጥምቀቱ ፍርአት በኋላ ተጠማቂዎችና የክርስትና አንሺዎች ሳይውሉ ሳያድሩ ወዲያውኑ ቅዱስ ጋውንና ክቡር ደሙን ይቀበላሉ።